በአዲስ አበባ ከተማ ለሚገኙ የዲፕሎማቲክ ማህበረሰብ አባላት የተሰጠው የውጭ ጉዳይ ሚኒስቴር መግለጫ በሶስት ጉዳዮች ላይ ትኩረቱን ያደረገ ነው። የኮሮና ቫይረስ፣ በቫይረሱ ምክንያት የተላለፈው ስድስተኛው ሀገራዊ ምርጫና በፌዴሬሽን ምክር ቤት ውሳኔ መሰረት የህገ መንግስታዊና ተቀባይነትም የሌለው የትግራይ ክልል ምርጫ የሚሉት የመግለጫው ዋና ነጥቦች ናቸው። የፌዴሬሽን ምክር ቤት በትግራይ የተሰጠውን የተካሄደውን ምርጫ ህገወጥነት በሚመለከትና ከዚያም ይሄን ለማስተካከል ከክልሉ የበላይ ኦርጋን ጋር ያለውን ግንኙነት ለማቆም ነገር ግን ከህዝቡ ጋር በተለያየ እርከን ካለው ህብረተሰብ ጋር በተለይ ከወረዳ ከቀበሌና እስከ ታችኛው እርከን ድረስ ከህዝቡ ጋር ግንኙነት ጠንክሮ ለመቀጠል ህዝቡን ለመርዳት ያለውን ፍላጎት ይሄ ፍላጎት ደግሞ የመንግስት ጽኑ ፍላጎት እንደሆነ ይሄ ፍላጎት ህገወጥ ስራዎችን በህጋዊ መንገድ ለማድረግ ካልሆነ በስተቀረ በምንም አይነት ህዝቡን ለመጉዳት እንዳልሆነ በስፋት መግለጫ የተሰጠበት ሁኔታ ነው ያለው። አዲስ አበባ ከተማ የሆኑ የተለያዩ ሀገሮች አምባሳደሮች፣ ዲፕሎማቲክ ኮርት ሲግናቶሪዎች እና ሌሎችም በሚሽን ውስጥ የሚሰሩ ናቸው ማለት ነው። እነሱ አጠቃላይ በወቅታዊ ጉዳይ ላይ ነው ያደረግ ነው። ይህ ምንድን ነው? የፌዴሬሽን ምክር ቤት በቅርቡ የወሰነው ውሳኔ አለ። በዚህ ውሳኔ ላይ ከህገ መንግስቱ አንጻር ከተሰጠው ስልጣን አንጻር ምክር ቤቱ የወሰነው ውሳኔ እንዲያውቁት ነው ማለት ነው። በመግለጫውም ስድስተኛው ሀገራዊ ምርጫ በኢትዮጵያ ትልቅ የዲሞክራሲ ልምምድና እርምጃ የሚታይበት፣ በወረቀት አቅራቢዎቹ ገለጻም የዲሞክራሲያዊ ምርጫዎች አዙሪት የሚገታበት ሆኖ ይጠበቅ፣ ዝግጅትም ይደረግ ነበር። የኮሮና ቫይረስ ብዙ እቅዶችን ከንቱ እንዳደረገ ሁሉ ምርጫውንም አስቀርቶታል። ምርጫውን ለማራዘም የተከሄደባቸው ህገ መንግስታዊ አሰራሮች ለዲፕሎማቶቹ ተብራርቷል። በአንጻሩ በትግራይ ክልል የተካሄደው ምርጫ በየትኛውም አይነት መመዘኛ ተቀባይነት የሌለውና ይህ ህገ መንግስታዊ በመሆኑ በፌዴሬሽን ምክር ቤት ውሳኔ መሰረት የፌዴራል መንግስት በይህ ህገ መንግስታዊ ምርጫው ከተዋቀረው ካቢኔና ምክር ቤት ጋር ግንኙነት ማቋረጡን አስታውቋል። ትግራይ ክልል ይህንን ውሳኔ በመጣስ በራሱ ውስጥ የምርጫ አስፈጻሚ ተቋማትን በማቋቋም ምርጫ እንዲያደርግ ተደርጓል ማለት ነው። ይሄ ምርጫ ተካሂዶ የነበረው ምርጫ ህገወጥ እንደነበረ መካሄድ ተቀባይነት የሌለው ይህ ህገ መንግስታዊና እንዳልተደረገ የሚቆጠር መሆኑን ቀደም ብሎ የፌዴሬሽን ምክር ቤት ወስኖ ነበረ። ይሁን እንጂ ይህን ውሳኔ በመተላለፍ ምርጫው ተካሂዶ በምርጫው ምክንያትም በምርጫው ያሸነፈው ፓርቲ ተቋማትን አቋቁሟል ማለት ነው። የህግ አውጪና የህግ አስፈጻሚ ተቋማትን አቋቁሟል። ቀድሞ የፌዴሬሽን ምክር ቤት ወስኖ ስለነበረ በህገወጥ ምርጫ የተቋቋሙ ተቋማቶቹ ራሱ ህገወጥ ይሆናሉ የሚል ውሳኔ ነው ማለት ነው። ከዚህ አንጻር በህገወጥ ምርጫ የተቋቋሙት ተቋማት ህገወጥ ናቸው። ስለዚህ የፌዴራል መንግስቱ በቀጥታ በክልል ደረጃ ካለው ህግ አስፈጻሚና ህግ አውጪ አካላት ጋር የሚያደርገውን ቀጥታ ግንኙነት ያቋርጣል የሚል ውሳኔ ስለነበረ ይህንን ለዲፕሎማቲክ ማህበረሰቡ ማሳወቅ ነበረ። የፌዴራል መንግስቱ ህጋዊ ናቸው ከሚላቸው የከተማ የወረዳና የቀበሌ መዋቅሮች ጋር በጋራ በመስራት የትግራይ ህዝብ ምንም አይነት ጫናና ጉዳት ሳይደርስበት የተለመደ ህይወቱን እንዲቀጥል ለማድረግ የሚያስችሉ አሰራሮች በቅርቡ ይፋ ይደረጋሉ ተብሏል። እንዴት ይፈጸማል የሚለው ነገር ዝርዝር አፈጻጸሞችን ይወጣሉ ማለት ነው። በተለይ በሚኒስትሮች ምክር ቤት ቅድምም በማብራሪያው ላይ እንዳስቀመጥኩት በሚኒስትሮች ምክር ቤት ዝርዝር አፈጻጸም መመሪያዎች ይወጣሉ ማለት ነው። እንዴት ነው ግንኙነቱ የሚደረገው የሚለውን ነገር አፈጻጸም መመሪያዎች ይወጣሉ። በዚያ መንገድ ምልስ ያገኛል ማለት ነው። በአዲስ አበባ ያሉ አምባሳደሮች፣ ቆንስላት ጄኔራሎች፣ የዓለም አቀፍ ተቋማት ተወካዮችና ሌሎችም የዓለም አቀፍ ተቋማት ሰራተኞች በኢትዮጵያ እየተከናወኑ ባሉት ወቅታዊ ጉዳዮች ላይ የጠራ ግንዛቤ እንዲኖራቸው ማድረግ የገለጻው ዋና ዓላማ መሆኑም ተነግሯል። ዓለም አቀፍ ማህበረሰቡ መረጃ ሊኖረው ይገባል። ዓለም አቀፍ ማህበረሰቡ እንግዲህ በደንብ አድሬስ የምናደርገው እዚህ ባለው ዲፕሎማቲክ ኮሚኒቲ በኩል ነው። ስለዚህ በሀገር ውስጥ እየተከናወኑ ያሉ ነገሮችን በተለይ ደግሞ የተሳሳተና የተዛባ መረጃ እንዳያገኙ እየሆኑ ስላሉ ተቋማት ችግሮች፣ በሀገር ውስጥ እየተከናወኑ ያሉ እንቅስቃሴዎች እዚህ ያሉ ዲፕሎማቲክ ማህበረሰብ መረጃ እንዲያገኝና እዚህ ባለው ዲፕሎማቲክ ማህበረሰብ መሰረት ምክንያት ደግሞ ለዓለም አቀፍ ማህበረሰብ መረጃ የምናስተላልፍበት መንገድ ስለሆነ የተዘጋጀ መድረክ ነው ማለት ነው። የዲፕሎማቲክ ኮሚኒቲውም ሀሳቦችን፣ ጥያቄዎችን ሲያቀርብ ነበር። ከቀረቡት ጥያቄዎች መካከል አንዱ የኢትዮጵያን ልማት እንዴት ተራድኦ እንዴት መቀጠል እንችላለን፣ ምን መርዳት እንችላለን፣
አብረንን መስራት እንችላለን የሚል ነበር። ይሄንን በሚመለከት ኢትዮጵያ ከዓለም አቀፍ ህብረተሰብ ጋር ያላትን ግንኙነት አጠንክራ ለመቀጠል ያላትን ፍላጎት ተብራርቶላቸዋል። ይሄ በወቅታዊ ነባራ ሁኔታ ላይ የሚሰጡ መግለጫዎች በየጊዜው የዲፕሎማቲክ ኮሚኒቲውን በሀገር ቤት ያለውን ነባራ ሁኔታ እንዲያገኝ እንድረዳው ለማድረግ የታለመ ነው። በሌላ በኩል ቀጣይን ሀገራዊ ምርጫ በኢትዮጵያውያን የዘመናት ህልምና ምኞት ልክ አሳታፊ ዲሞክራሲያዊ ግልጽና ፍትሃዊ ለማድረግ መንግስት ሙሉ ቁርጠኛ መሆኑንና ሌሎችም የሚመለከታቸው ሁሉ አስተዋጽኦ እንዲያደርጉ ተጠይቋል። የህዝብ ተወካዮች ምክር ቤት በዚህ አመት ምርጫ እንደሚደረግ ከወሰነ በኋላም የብሔራዊ ምርጫ ቦርድም ስራውን በፍጥነት እያከናወነ እንደሆነ ይገባኛል። በተለይ ደግሞ ይሄን ከሰሙ በኋላ በአገራችን ያሉ ፖለቲካ ፓርቲዎችም ሆነ የሚመለከታቸው ባለድርሻ አካላት በዚህ አመት ምርጫ ይደረጋል ተብሎ ከተገለጸ የሚገባቸውንና የሚመለከታቸውን ዝግጅት ማድረግ እንደሚገባቸው ተጠብቃለሁ። የመንግስት አካላትም ምርጫው በሚገባ ተጀምሮ ተከናውኖ እንዲጠናቀቅ እንደ መንግስት የሚጠበቅባቸውን ሚና ለማከናወን በቂ ዝግጅት እያደረጉ እንደሆነ ይገባኛል።